ሰላም የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች ትናንት ኢትዮጵያ የገቡት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጉብኝታቸውን አጠናቀው ወደ ሩሲያ ተመለሱ። የውጭ ጉዳይ ሚኒስትሩ በጉብኝታቸው ከኢትዮጵያ አቻቸውና ምክትል ጠቅላይ ሚኒስትሩ ደመቀ መኮንን እንዲሁም ከፕሬዝዳንት ሳህለወርቅ ዘውዴ ጋር መገናኘታቸው ተገልጿል። ለምክትል ጠቅላይ ሚኒስትሩም ከሩሲያ ፕሬዝዳንት ቭላድሚር ፑቲን ለጠቅላይ ሚኒስትር አብይ አህመድ የተላከ መልእክት ማስረከባቸውን የኢትዮጵያ የውጭ ጉዳይ ሚኒስትር በፌስቡክ ገጹ ያወጣው መግለጫ አሳውቋል። ውይይቱን ተከትሎ ሁለቱ መሪዎች በጋራ በሰጡት መግለጫ ምክትል ጠቅላይ ሚኒስትሩ ሩሲያ ባለፉት 2 አመታት ለኢትዮጵያ ላሳየችው ድጋፍ ምስጋና ማቅረባቸውን የውጭ ጉዳይ ሚኒስቴር በፌስቡክ ገጹ ባወጣው ጽሑፍ ላይ አስፍሯል። ሀገራቱ በኢኮኖሚ፣ ንግድ፣ ሳይንስና ቴክኖሎጂ ዘርፍ ያላቸውን ግንኙነት ለማጠናከር መስማማታቸውም ተገልጿል። የሩሲያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ደግሞ የሁለትዮሽ ግንኙነትን ከማጠናከር ባለፈ ሁለቱ መሪዎች በተባበሩት መንግስታትና በሌሎች ዓለም አቀፍ ተቋማት ውስጥ በትብብር የሚሰሩበት መንገድ ላይ መወያየታቸውን አስታውቋል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድምጽን በድምጽ የመሻር ስልጣን ካላቸው 5 ሀገራት አንዷ የሆነችው ሩሲያ የዩክሬንን ድንበር ዘልቃ በመግባት ጦርነት ከከፈተች 5 ወራት ተቆጥሯል። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ወይም ኢሶዴፓ በአራት ወራት ውስጥ በድጋሚ ጠቅላላ ጉባኤ እንዲያካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ ወሰነ። ቦርዱ ከ5 ቀናት በፊት ባካሄደው ስብሰባ ፓርቲው መጋቢት 24 ቀን 2014 ዓ.ም ያካሄደውን ጠቅላላ ጉባኤ ከቀረቡ ሰነዶች፣ ከህጉና ከቦርዱ ታዛቢዎች ሪፖርት አንጻር መርምሮታል። በምርመራውም ቦርዱ የህግ አፈጻጸም መሰረታዊ ጉድለቶች እንዳገኘና ፓርቲው የህጉንና መተዳደሪያ ደንብ መርሆችን በተከተለ ሁኔታ በድጋሚ ጠቅላላ ጉባኤ ሊያካሄድ እንደሚገባ ወስኗል። ዋናው ምክንያት ደግሞ የፓርቲው ማዕከላዊ ኮሚቴ አባላት ምርጫ ላይ የተሰጡት ድምጾች ግልጽ ባልሆነ መንገድ መቆጠራቸውን በማረጋገጡ እንደሆነ ቦርዱ አስታውቋል። ቦርዱ ይህንንም ሲያብራራ የተላኩት ታዛቢዎች ባቀረቡት ሪፖርት ድምጾቹ ግልጽ ባልሆነ መንገድ እየተቆጠሩ እንደነበረ በማረጋገጣቸው የጉባኤ አዘጋጆችን ቆጠራው በትክክል ለምን እንደማይካሄድ ሲጠይቁም ጉባኤተኞቹ ከሩቅ የመጡ እንደሆኑና ሌሊቱን እስኪቆጠር መጠበቅ እንደማይችሉ የተገለጸላቸው መሆኑን ጠቅሷል። እንዲሁም በአጭር ጊዜ ውስጥ አልፈዋል ወይም ተመርጠዋል የተባሉ የማዕከላዊ ኮሚቴ አባላት ዝርዝር በአስመራጭ ኮሚቴው ሰብሳቢ እንዲነበብ መደረጉን አክሏል። ቆጠራው በአግባቡ ተጠናቆ ባልተመዘገበበት ሁኔታ ከ45 እጩዎች ውስጥ 36ቱ ከፍተኛ ድምፅ አግኝተዋል ተብለው የተመረጡበት አግባብ ግልጽ ያልነበረ መሆኑን ታዛቢዎቹ መግለጻቸውንም አስታውቋል። ከ15ኛ እስከ 36ኛ የተዘረዘሩት የማዕከላዊ ኮሚቴ አባላት እያንዳንዳቸው ያገኙት ድምፅ አለመገለጹ እንዲሁም የኦዲትና ኢንስፔክሽን ኮሚቴ አባላት ምርጫ በግልጽ እጅ በማውጣት የፓርቲውን መተዳደሪያ ደንብና የአዋጁን ድንጋጌ በተቃረነ መልኩ መከናወኑን ማስታወቁ ምርጫው የህግ አፈጻጸም መሰረታዊ ጉድለቶች እንዳሉበት ያሳያል ሲል ቦርዱ ገልጿል። ቦርዱ በተጨማሪም የመተዳደሪያ ደንቡን በተመለከተ በቀጣዩ ጉባኤ መጽደቅ አለባቸው ያላቸውን 5 ነጥቦችን ዘርዝሮ አስቀምጧል። በመሆኑም ፓርቲው ቦርዱ ውሳኔውን ከገለጸበት ከሐምሌ 15 ቀን 2014 ዓ.ም ጀምሮ በአራት ወራት ጊዜ ውስጥ ማለትም እስከ ህዳር 15 ቀን 2015 ዓ.ም ድረስ ጠቅላላ ጉባኤ እንዲያካሄድ መወሰኑን ገልጿል። ኢትዮጵያ ለኬንያ 200 ሜጋዋት ኤሌክትሪክ ኃይል ለመሸጥ የውል ስምምነት ተፈራረመች። ስምምነቱ ኢትዮጵያን እስከ 100 ሚሊዮን ዶላር እንድታገኝ ያስችላታል ተብሏል። ስምምነቱም የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻና የኬንያ ኤሌክትሪክ መብራትና ኃይል ኩባንያ ማኔጂንግ ዳይሬክተር ኢንጂነር ጎፌሪ ሙሊ ተፈራርመዋል። በኬንያ ናቪሻ በተደረገው የኃይል ሽያጭ ስምምነት ላይ የኬንያው ፕሬዚዳንት ኡሁሩ ኬንያታና የኢትዮጵያ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ተገኝተዋል። በአሁኑ ወቅት ኢትዮጵያ 200 ሜጋዋት የኤሌክትሪክ ኃይል ለኬንያ የሚታቀርብ ሲሆን ስምምነቱን ተከትሎ አቅርቦቱ እስከ 400 ሜጋዋት ከፍ እንደሚል ከኢትዮጵያ ኤሌክትሪክ ኃይል የተገኘው መረጃ ያሳያል። የኢትዮ ኬንያ ባለ 500 ኪሎ ቮልት ከፍተኛ የኤሌክትሪክ ኃይል ማስተላለፊያ መስመር ፕሮጀክት በ183 ሚሊዮን ዶላር በ2008 ዓ.ም የተጀመረ ሲሆን አሁን ሙሉ ለሙሉ ተጠናቋል። ኃይል ማስተላለፍ የሚጀምርበት ቀን ግን ለመናገር ያስቸግራል ሲሉ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ተናግረዋል። ኢትዮጵያ ለሱዳንና ጅቡቲ ለእያንዳንዳቸው 100 ሜጋዋት የኤሌክትሪክ ኃይል እየሸጠች ሲሆን ከዚህም በአመት 95 ሚሊዮን ዶላር ታገኛለች። በተጨማሪም የኤሌክትሪክ ኃይል ለመሸጥ ከሶማሌላንድ፣ ታንዛኒያና ደቡብ ሱዳን ጋር የመግባቢያ ስምምነት መፈራረሙ ይታወሳል።
የንግድና ቀጠናዊ ትስስር ሚኒስቴር የአዲስ አበባና የክልል ከተሞችን ግዚያዊ የሲሚንቶ የችርቻሮ ምርጫ ዋጋ ይፋ አደረገ። ሚኒስቴሩ በመግለጫው የሲሚንቶ ግብይትና ስርጭት መመሪያ ከሐምሌ 5 ጀምሮ ተግባራዊ ቢደረግም በስርጭት ትስስርና ዋጋ እክሎች ምክንያት ለተጠቃሚው እየደረሰ አይደለም ብሏል። በተደረገ ክትትል ሲሚንቶ ከተቀመጠው መመሪያ ውጪ ከፋብሪካዎች እየወጣ በተለያዩ መጋዘኖችና የሽያጭ ቦታዎች እንደሚገኝ የገለጸው ሚኒስቴር መስሪያ ቤቱ ተጠቃሚው ምርቱን ማግኘት እንዲችል ከፋብሪካ ወጥቶ በተላለፈው ጊዜያዊ የመሸጫ ዋጋ እንዲቀርብ መሸጫ ዋጋ ይፋ አድርጓል። ለአብነትም ኢትዮ ሲሚንቶ በኩንታል ከፋብሪካው 718 ብር ወጥቶ ትርፍና የትራንስፖርት ዋጋ ተካቶበት 828 ብር እንዲሸጥ ተወስኗል። እንዲሁም ካፒታል ሲሚንቶ ከፋብሪካው 689 ብር ከ50 ሳንቲም ወጥቶ የትራንስፖርት ዋጋው ተጨምሮበት 765 ብር ከ97 ሳንቲም የሚሸጥ ይሆናል። በተመሳሳይ የዳንጎቴ ሲሚንቶ ምርት ከፋብሪካው በኩንታል 620 ብር ወጥቶ 780 ብር የሚሸጥ ይሆናል። ሚኒስተሩ አሁን ላይ ያወጣው የአዲስ አበባና የክልል ከተሞችን ጊዜያዊ የሲሚንቶ መሸጫ ዋጋ ለፋብሪካዎቹ የላከ ሲሆን በቀጣይ ማሻሻያ እንደሚደረግ ገልጿል። ዓለም አቀፉ የገንዘብ ድርጅት ወይም IMF የተያዘውን የፈረንጆቹ ዓመት የዓለም የምጣኔ ሀብት እድገት ትንበያውን ወደ 3.2% ዝቅ አድርጎ ከለሰ። ተቋሙ በፈረንጆቹ ሚያዝያ ወር ያስቀመጠው ዓለም አቀፍ የእድገት መጠን በመከለስ ያቀረበው ሲሆን በወቅቱ እድገቱ 3.6 እንደነበረ ይታወሳል። ተቋሙ ትናንት ይፋ ባደረገው የዓለም ኢኮኖሚ ሪፖርቱ ለቀነሰው ትንበያው የዋጋ ግሽበት መጨመር እንዲሁም አሜሪካና ቻይናን ጨምሮ ዋነኛ የሚባሉ ምጣኔ ሀብቶች እድገት መቀዛቀዝን በምክንያትነት አስቀምጧል። እንደ አውሮፓውያን አቆጣጠር በ2023 ዓ.ም የእድገት መጠኑ የበለጠ ሊቀዘቅዝ እንደሚችልም ተቋሙ ስጋቱን አስፍሯል። በኮሮና ወረርሽኝ ተዳክሞ የቆየው የዓለም ምጣኔ ሀብት ላይ የዩክሬን ጦርነት ጨምሮ በተለያዩ ያልተጠበቁ ሁኔታዎች አለመረጋጋት እንደተፈጠሩበት የተቋሙ ዋና የስነ ምጣኔ ባለሙያ ፒየር ኦሊቪየር ቦራንሻ ገልጸዋል። ባለሙያው የዋጋ ግሽበት ከቁጥጥር ውጭ ከወጣ ኢኮኖሚውን ለማረጋጋት ከባድ እንደሆነ ገልጸው ፖሊሲ አውጪዎች ይህንን ለመከላከል ጥረት ሊያደርጉ ይገባል ብለዋል። ከሌሎች ሀገራት ኢኮኖሚ በተለየ እንዲሁም የምዕራቡ ዓለም ሀገራት ከጣሉበት ማዕቀቦች በተቃራኒ የሩሲያ ኢኮኖሚ የገጠሙትን ተግዳሮቶች ከተጠበቀው በተሻለ መቋቋም መቻሉንና የኢኮኖሚው መቀዛቀዝም ከተተነበየው በታች መሆኑን ተቋሙ አስታውቋል። በሪፖርቱ የሀገሪቷን የዚህ ዓመት ጠቅላላ የሀገር ውስጥ ምርት በ2.5% ከፍ አድርጎ አስቀምጧል። ለዚህም ሀገሪቷ በስፋት የምታቀርበው የነዳጅ ዋጋ መጨመር እንደ አንድ ምክንያት ቀርቧል።